ጌታ መሳይ ይባላል። ናፍቆት ይባላል። ናፍቆትን ትላንት አውቋት ዛሬ አይቷት ነገን ስለሷ ለማሰብ ህይወትን ከባድ እንደሚያረግ የገባኝ በትውሉ ነበር። ጌታን እኮ በጣም መማፈቅ ደሞ አምናለሁ። የኔ ልጅ እውነተኛ ፍቅር ሁሉንም ነገሮች ይሸፍናል። የእውነት ስናፈቅር ያ የምናፈቅረው ሰው ላይ ያሉ ነገሮችን ሁሉ ልብ እንዳንል እንሆናለን። አሁን የነገርኩትን ታሪክን ገሯት ቀስ ብላ እንድትርቅ ያድርጓት። ልጅ እኮ ጌታ መሳይን ታፈቅሯለች። ይህ በጣም ከባድ ነገር ነው። ናፍቆት ከዘሪቱ ጋር ያሳለፍኩትን ታሪክ ብትሰማ አሁን እንደምታፈቅረኝ ላታፈቅረኝ ትችላለች ብዬ አስባለሁ። ሁላችንም ከበላሸናቸውና ከተበላሹብን ታሪኮቻችን ጋር ነው የምንኖር። አንተ የማን እንድሩዬ ነው እዚህ ያመጣብኝ? ምን አባሽ ትሰሪያለሽ? እጅ እኮ እያልኩሽ ነው። እሷ ማን ስለሆነች ነው የኔ ልጅ ዱርዬ ብላ የምትሳደበው? አሁን ያችን ዱርዬ በደንብ መጠቀም አለብኝ። አንተ ልጃችሁን ለማስወረድ ብለህ ባረክባት መድኃኒት እሷ መውለድ እንደማችል ታውቅ ነበር ወይ? ከምትወጁ ሰው ጋር ለመኖር ጊነስ ቡክ ላይ የሚጻፍ ትዕግስት ሊኖርሽ ይገባል። ከዛሬ በኋላ ከጌታ መሳይ ጋር ያለሽን ግንኙነት እንድታቋርጭ እየጠየቅኩሽ ነው። እኔና ጌትን የማያለያየን ነገር በውስጥ ይዣል። አንተ የኔን ህይወት ብታበላሸውም እኔ ግን ይሁ ስለ አንተ ህይወት እየኖርኩ እዚህ አስመሳይነትሽ የሚገባው ይሆንልሽ። ገሄኖ ሊገባሽ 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 ገ